ይህ የአዲስ 1879 የታሪክ ማስታወሻ ነው። እርሳቸው በታወቀው በፈረንሳዩ ሶርቦን ዩኒቨርሲቲ ተኮትኩተው ያደጉና በኢጣሊያ ወረራ ጊዜ በአውሮፓ እየተዘዋወሩ ለኢትዮጵያ ነጻነት የታገሉ ሰው ናቸው። እርሳቸው ከጦርነቱም በኋላ የውጭ ጉዳይ ሚኒስትር ሆነው የተባበሩት መንግስታት የአውሮፓውያን እንበል የነጮች ኃይል በሆነበት ወቅት በልበ ሙሉነት ከምዕራባውያን ኃይሎች የውጭ ጉዳይ ሚኒስትሮች ጋር በክርክር ሲተናነቁ ነበር። እርሳቸው የምዕራባውያን የውጭ ጉዳይ ሚኒስትሮች በጥቁርነታቸው ሊንቋቸው ሲቃጡ በአእምሮና በመንፈስ ልዕልናቸው እያሳፈሩ ልካቸውን አሳይተዋቸዋል። ነጮቹም በግዳቸው እንዲያከብሯቸውም አድርገዋል። በሀገር ጉዳይ መደራደር የማያውቁት ዲፕሎማቱ አርቆ አሳቢው የደረሰው ይድረስ ደካማ ሆኜ መታየት አልፈልግም፣ የሀገሬን ጥቅምና መብት የሚነካ መስሎ ከታየኝ መናገሬን አልተውም በሚል ንግግራቸው የሚታወቁት ጸሐፌ ትእዛዝ አክሊሉ ሀብተወልድ ጋምቤላን፣ ኦጋዴንንና ሌሎች የኢትዮጵያ ቀደምት ግዛቶችን በበሳል ዲፕሎማሲያዊ ጥረት ወደ እናት አገራቸው የመለሱ ኢትዮጵያ አስተምሬ አብቅቻቸዋለሁ ብላ በደማቅ ቀለም ታሪካቸውን የምትጽፍላቸው በፍጻሜያቸው ግን የምታነባላቸው የአገር ባለውለታ ናቸው። በመጋቢት 5 ቀን 1904 ዓ.ም የተወለዱት አክሊሉ ሀብተወልድ በታላቅ ወንድማቸው በአቶ መኮንን ገፋፊነት ወደ ዳግማዊ ምኒልክ ትምህርት ቤት ገብተው የቀለም ትምህርታቸውን ከተከታተሉ በኋላ ወደ እስክንድሪያ በማቅናት እዚያ በሚገኘው የፈረንሳይ ሊሴ ትምህርት ቤት ትምህርታቸውን እንዲቀጥሉ በአልጋ ወራሽ ራስ ተፈሪ መኮንን ተላኩ። በእስክንድሪያም ከተማሩ በኋላ የሊሴ ትምህርታቸውን አጠናቀው ለከፍተኛ ትምህርት ወደ ፓሪስና ታዋቂው ወደ ሶርቦን ዩኒቨርሲቲ አምርተው ትምህርታቸውን ተከታትለው ተመርቀው ወጡ። ወዲያው ፋሽስት ኢጣሊያ ሀገራችንን በመውረሯ ወጣቱ አክሊሉ ለውድ አገራቸው ነጻነት የአርበኝነት ትግላቸውን በፈረንሳይ ሀገር ጀመሩ። ገና በሃያዎቹ ዕድሜ መጀመሪያ ሳሉ በፈረንሳይ ሀገር ለሥልጣን ይሟገቱ ከነበሩ ፓርቲዎች ዘንድ በታዛቢነት እየተገኙ ጸረ ፋሽስት የሆኑትን ለፓርቲነት ዝንባሌ ያላቸውንም ይሟገቱ ነበር። ከዳግም ኢጣሊያ ወረራ በኋላ ከንጉሠ ነገሥቱ ጋር በስደት ባሉበት እንግሊዝ እዚያው ካሉ ወዳጆቻቸው ጋር በመተባበር ኒውስ ኦፍ ኢትዮጵያ የተሰኘ ጋዜጣ እያሳተሙና መላው ሀገር ስለ ኢትዮጵያ ወቅታዊ ሁኔታ በተቻለ መጠን እንዲረዳ ይታገሉ ጀመር። በዚህ በሳልነታቸው ንጉሠ ነገሥቱ ስለ ሀገራቸው መወረር ለሚያደርጉት ሙግት በሊግ ኦፍ ኔሽን የፊት አውራሪ ተክለ ሐዋርያት ዋና ጸሐፊ አድርገው ሾሟቸው። አክሊሉ በዚህ ሹመታቸው ወቅት የላቫል ሆየት ፓክት የተሰኘውንና ኢትዮጵያን እንደ ሶማሊያ በታትኖ የሚያስቀር ስምምነት ማክሸፋቸው ታላቅ ጀብድ ነበር። የዚህ ስምምነት ፍሬ ነገር የመሐል ሀገሩን ከዳር አገር በመክፈል ለጣሊያን ለመስጠት ያቀደ ነበር። ሆኖም ግን ይህንን የውል ረቂቅ ከወዳጆቻቸው ጋር በመተባበርና በሬዲዮ ሴራው እንዲለቀቅ ማድረግ የውል ስምምነቱ እንዳይጸድቅ አድርገዋል። ይህንንና ሌሎች ሥራዎችን ሲያከናውኑ የቆዩት አክሊሉ ሀብተወልድ በቀዳማዊ ኃይለ ሥላሴ የኤርትራን ጉዳይ ከዳር እንዲያደርሱ ከፍ ያለ ኃላፊነት ተሰጥቷቸው ብዙ ዓመት ከፈጀ ክርክርና የሰላ የዲፕሎማሲ ጥረት በኋላ ኤርትራን ከእናት አገሯ ኢትዮጵያ ጋር ሊቀላቅሏት ችለዋል። ጸሐፌ ትእዛዝ አክሊሉ ሀብተወልድ በጣሊያን ወረራ ጊዜ 5ቱን ዓመት ሙሉ በፓሪስ የኢትዮጵያ ጉዳይ ፈጻሚ፣ በጄኔቭ በዓለም መንግሥታት ማኅበር የኢትዮጵያ ዋና ጸሐፊ፣ ከድል በኋላም በውጭ ጉዳይ ሚኒስትርነትና እስከ አብዮት ፍንዳታ ድረስም የኢትዮጵያ ጠቅላይ ሚኒስትር ነበሩ። ሀገር ወዳዱ ጸሐፌ ትእዛዝ አክሊሉ ሀብተወልድ በ1958 ዓመተ ምሕረት በሕዝብ እንደራሴዎች ምክር ቤት ሁሌም ኢትዮጵያን አስቀድመው እንደሚሰሩ
እንዲህ ባንደበታቸው ቃል ገብቶ ነበር። በዛሬው ቀን ስናገር የማናቸውም ነገድ ወይም ቡድን ወኪል ሆኜ ወይም ይህን ለመሰለው ነገድ ወይም ቡድን አይደለም። ኢትዮጵያ የወገንና የቡድን መከፋፈል የሚያስፈልጋት አይደለችም። ዛሬ የምናገረው እንደያንዳንዳችሁ እንዳንዱ ኢትዮጵያዊ ሆኜ ነው። አንድ ግብ ብቻ ነው ያለን ኢትዮጵያ። አንድ መተባበሪያ ዓላማ ብቻ ነው ያለን ኢትዮጵያ። አንድ ፕሮግራም ብቻ ነው ያለን ኢትዮጵያ። ተደቅኖ የሚጠብቀንን ከፍተኛ ተግባር በሚገባ ለማከናወን ረድኤቱንና ቡራኬውን እንዲለግሰን እግዚአብሔርን እንለምነዋለን። አክሊሉ ሀብተወልድ በመጨረሻም በዘመነ ደርግ ህዳር 14 ቀን ምሽት ላይ ከወንድማቸው ከአካለ ወርቅ ሀብተወልድ ጋር ከሌሎች 58 ሹማምንትን ጨምሮ በመትረየስ ጥይት ተረሽነዋል። ሀገርና ትውልድ ቆይቶም ቢሆን የነጻፊ አክሊሉ ሀብተወልድን መልካም ሥራ ሲዘክር ይኖራል። በዲፕሎማሲው መልክ ለአገራችን ላደረጉት ከፍተኛ አስተዋጽኦም ጸሐፌ ትዛዝ አክሊሉ ሀብተወልድን እናመሰግናለን እንላለን። ውድ ያዲስ 1879 አድማጮች ሁሌም በተሰማራንበት የሥራ መስክ ለውዲቱ ሀገራችን የሚጠቅሙ መልካም ነገሮችን እናድርግ። ከኛ የሚጠበቀውን ለሀገራችን የሚጠቅመውን መልካም ሥራ እንሥራ። በተሰጠን ዛሬ ለኛም ለወገናችንም ለሀገራችንም የሚጠቅሙ ተግባራትን እንፈጽም። ሁነኛ የወገን አገልጋይ እንሁን። ለወገናችን የታመንን ሆነን እንገኝ። ይህንንማ መቻጣ ነው። ሁሌም ለሀገር የሚጠቅሙ ወገንን የሚያሻሽሉ ተግባራትን እየፈጸምን እዚህ ደርሰናል። ወደፊትም በዚሁን ቀጥላለን ማለታችሁን ገምተን ደስ ብሎናል። አዎ ለሀገር የሚጠቅም ሥራ እንሥራ። ለወገን የሚበጀውን ተግባር እናድርግ። ከኔነት ስሜት ወጠን ለእኛነት ተግባር እንትጋ። ደስ ብሎናል። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን። አዲስ 1879